የራቦኒ ኦንላይን ክላስ ዩቲዩብ ቻናል ቤተሰቦች ባለፈው ክፍለ ጊዜ ስለ ሪሌሽን ያሉትን አንዳንድ ኮንሰፕቶችን አውርተናል። ከዚሁም በተጨማሪ ደግሞ አንድ ኤግዛምፕል ሰርተን ነበር። ድጋሚ ሌላ ኤግዛምፕል እሰራላችኋለሁ ብዬ ነበር። ያንን ቃልን ጠብቄ ዛሬ አንድ ምርጥ ኤግዛምፕል ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ከኔ ጋር እንድትሆኑ እጋብዛችኋለሁ። እሺ፣ በባለፈ ስንሰራ ኤግዛምፕላችን የኤ ቫልዩ ወይም የኤ ሜምበሮች የቢ ሜምበሮች ሲሰጡና ከዛ በኋላ ዶሜን ሬንጅ አር ኢንቨርስ እንዲሁም የአር ኢንቨርስ ዶሜን እና ሬንጅ እንዴት እንደምናወጣ በባለፈው ክላስ እንደዛው ሰርተን ነበር። በዛሬው ክላስ ደግሞ አንድ ሪሌሽን በኢንኢኳሊቲ ፎርም ግሬተር ዛን ሌስ ዛን ግሬተር ዛን ኦር ኢኳል ቱ ሌስ ዛን ኦር ኢኳል ቱ ተብሎ ቢሰጠን እንዴት እንሰራለን የሚለውን እናያለን። እሺ፣ ወደ ጥያቄያችን ስንገባ ልክ እንደምታዩት ጥያቄው እንደዚህ ቢሆን ለምሳሌ ሌት ሪሌሽን ማለት ነው የኛ ሪሌሽናችን ናት ቻር is equals to in the brace x, y such that y greater than or equal to x square minus 9 and y less than or equal to 7 ይልና ጥያቄው ምንድነው? sketch the graph of r, find domain and range of r ይላል። ሁለተኛው ደግሞ የአር ኢንቨርስን እና ዶሜን እና ሬንጅ ኦፍ አር ኢንቨርስን እናገኛለን ማለት ነው። ስለዚህ ይህን ጥያቄ ወደ መስራት እንለፍ። ሶሉሽን እንዴት ነው የሚሰራው? ብዙ ጊዜ በኢንኢኳሊቲ ፎርም ሪሌሽን ከተሰጠን ዶሜንን ሬንጅ እና የተለያዩ ነገሮች እንደዚህ አይነት የአር ኢንቨርሶችንም ለማግኘት መጀመሪያ ላይ ግራፉን መስራት በጣም አስፈላጊ ይሆናል ማለት ነው። ለዛ ነው ጥያቄውም አሁን ቀድሞ እንደዚህ sketch the graph of r ያለው። ይህን ጥያቄ አንድ መጽሐፍ ሳነብ ያገኘሁት ነውና ለእናንተ ደግሞ ግልጽ ያደርግላችኋል ብዬ ልስራላችሁ ብዬ ነው ዛሬ ያመጣሁት። በደንብ ተከታተሉኝ። ይሄ ጥያቄ እንስራ። sketch the graph of r ይላል የመጀመሪያው። ስለዚህ ግራፉን ለመስራት መጀመሪያ ምን ማድረግ አለብን? የተሰጡን ጥያቄዎች አሉ። የመጀመሪያው ሪሌሽን y greater than or equal to x square minus 9 ነው የሚለው። ሁለተኛው ደግሞ y less than or equal to 7 ነው የሚለው። ስለዚህ ይሄን ግራፉን ለመስራት መጀመሪያ x ኢንተርሰፕቶችን ማግኘት አለብን። x ኢንተርሰፕቶች ምንድናቸው የሚለውን ለማወቅ x ኢንተርሰፕት የሚባለው በግራፋችን ላይ ግራፍ አሁን በዚህ ላይ ሚሳል ከሆነ x ኢንተርሰፕት የሚባለው xን ክሮስ አድርጎ የሚያልፍበት ፖይንት ማለት ነው። ስለዚህ ያንን ፖይንት ለማግኘት ደግሞ እዚች ፖይንት ላይ በx አክሲስ ላይ የy ቫልዩ ምንድነው የሚሆነው? 0 ነው የሚሆነው። ስለዚህ እዚህ ላይ ያለውን የy ቫልዩን 0 አድርገን ነው የምንሰራው ማለት ነው። ስለዚህ y ቫልዩ 0 ትሆናለች። 0 greater than or equal to x square minus 9። ስለዚህ እንደዚህ የሚሆን ከሆነ አሁን ኖርማሊ ፖይንቶቹን ለማግኘት ስለሆነ ይሄን ኢኳልስ ቱ ብለን መስራት እንችላለን። ስለዚህ x square is equals to 9 ይሄን ሩት ስናስገባ ምንድነው የሚሆነው? የx ቫልዩቹ ፕላስ ኦር ማይነስ 3። ስለዚህ ማይነስ 3 እና ፖዚቲቭ 3 ላይ በእነኚህ በሁለቱ ፖይንቶች ላይ ኤክስን ክሮስ አድርጎ ያልፋል። ስለዚህ ኤክስ ኢንተርሰፕቶች ፖዚቲቭ 3 እና ኔጌቲቭ 3 ናቸው ማለት ነው። ከዛ ሌላ ነገር የሚያስፈልገን ነገር ደግሞ ዋይ ኢንተርሰፕት ነው። ዋይ ኢንተርሰፕት የሚባለው ይሄ ላይን ነው። ስለዚህ በዋይ አክሲስ የዋይ አክሲስን የቱ ጋር ነው ኢንተርሰፕት አድርጎ የሚያልፈው የሚለውን ማግኘት አለብን። ያንን የምናገኘው ደግሞ የዋይ ቫልዩን የኤክስ ቫልዩን 0 ስናደርግ ነው ማለት ነው። ምክንያቱም ከዚህ በዋይ አክሲስ ላይ የኤክስ ቫልዩ 0 ነው ሁሌም። ከዚህ ወደዛ ሲሄድ ፖዚቲቭ የሆነ ከዚህ ወደዚህ ሲመጣ ደግሞ ኔጌቲቭ የሆነ ይመጣል ማለት ነው። ስለዚህ በዚህ አክሲስ ላይ 0 ነው። ስለዚህ ኤክስን እዚች ላይ ያለችው ኤክስን 0 አድርገን እንወስዳለን ማለት ነው። ስለዚህ y greater than or equal to x square minus 9 ከምለው እቺን 0 ስናረጋት y greater than or equal to minus 9። አሁን ፖይንቱን ለማግኘት ስለሆነ ይሄኛው greater than or equal to የሚለው ብዙም አይጠቅመንም። ስለዚህ y is equals to minus 9 የሚለው ነው አሁን እኛ የምንጠቀመው ማለት ነው። ስለዚህ y minus 9 በሚሆንበት ፖይንት y አክሲስን ክሮስ አድርጎ ያልፋል። ከዛ በኋላ ምንድነው የተሰጠን ኢንኢኳሊቲያችን ኳድራቲክ ነው። ስለዚህ ለዛ ማለት ሁለት ፓወር ያለው ማለት ነው። ስለዚህ ሁለት ፓወር ካለው ምንድነው የሚሆነው? የፓራቦላ አይነት ኔቸር አለው ማለት ነው።
ስለዚህ የፓራቦላ አይነት ነቸር ካለው ደግሞ እንደዚህ መስራት እንችላለን ማለት ነው። ይሄ የታችኛው ፒክ ነው። የታችኛው ፒክ ነው እንደዚህ ይወጣል። ይሄኛውም ይወጣል። ስለዚህ አሁን የሰራንናት እቺ ግራፏ y greater than or equal to x square minus 9 የሚለው ነው። ምክንያቱም እዚህ ላይም የሰራነው እሱን ተጠቅመን ስለሆነ ማለት ነው። ከዛ እቺኛዋ ደግሞ ኮንስታንት ናት። ስለዚህ ኮንስታንት ከሆነች ምንድነው የሚሆነው? ኮንስታንት ላይን ነው ማለት ነው። ስትሬት ላይን ነው። ስለዚህ y less than or equal to 7 ይላል። ስለዚህ 7 በ7 ነው ክሮስ የሚያደርገው። 7ን ክሮስ አድርጎ y አክሲሱን ማለት ነው እንደዚህ ነው የሚሄደው። ይሄ y less than or equal to 7 ነው። ስለዚህ ለሁለቱ ከy less than ይላል። ከዚህኛው ደግሞ ከx square minus 9 greater than ይላል። ስለዚህ ኮማን የሚሆኑ ፓርቶች እዚህ ይላልቸው ማለት ነው። ይሄ መሃል ላይ ያለው ፓርቱ ነው። ስለዚህ ሬንጅ ብለን የምንናገረው ምንድነው? በy አክሲስ ከት ጀምሮ እስከት መጣ ምለው ነው ሬንጅ የሚባለው። ይሄ y አክሲስ ነው፣ የy አክሲስ ነው። ይሄ የx አክሲስ ነው ማለት ነው። ስለዚህ x አክሲስ ነው። ከዛ ሬንጅ የሚባለው ሬንጅ እዚህ ላይ ተጠይቀናል። ሬንጁን አግኙ ተብለናል፣ ዶሜኑንም አግኙ ተብለናል። ስለዚህ ግራፉን ስለሰራን ከዚህ በግልጽ ማወቅ እንችላለን ማለት ነው። ስለዚህ ሬንጅ የሚባለው በy አክሲስ ከየት እስከየት ድረስ ሄደ የሚለው ነው የሚናገረው። ስለዚህ ሬንጁ ምንድነው? ከ-9 እስከ +7 ነው የሄደው። ስለዚህ ሬንጃችን ምንድነው የሚሆነው? ሬንጅ is equals to -9 less than or equal to y less than or equal to 7 የሚለው ይሄ ሬንጃችን ይሆናል ማለት ነው። ሌላኛው ደግሞ ዶሜን ነው። ዶሜን የሚባለው ደግሞ በኤክስ አክሲስ ከየት ነው የሄደው የሚለው ነው። ስለዚህ ከኤክስ አክሲስ እዚህ ላይ አይታችኋል፣ ወደዚህ ኢንክሪዝ ያደረገ ነው የሚሄደው። ስለዚህ ከኤክስ ኢንተርሰፕት ወጣ የሚልበት እንትን አለው። ስለዚህ ይሄን ለማግኘት ደግሞ ምንድነው የምናደርገው? እነኚህን ሁለቱን ኢኩዌሽኖችን የተሰጡንን እነኚህን ኮምባይን እናደርጋቸዋለን ማለት ነው። ስለዚህ እነሱን ኮምባይን ስናደርጋቸው ምንድነው የሚሆነው? x square minus 9 less than or equal to 7 አይደል? እዚህ ላይ እቻለች፣ እዚህ ላይ ደግሞ ይሄ አለን። ስለዚህ እንደዚህ አድርገን ኮምባይን አድርገን መስራት እንችላለን ማለት ነው። ስለዚህ እንደዚህ ኮምባይን አድርገን ስንሰራ ምንድነው x square less than or equal to እቺ -9 ነው፣ ወደዛ ስታልፍ 9 + 7 ነው የሚሆነው። ስለዚህ 16 ነው የሚሆነው። ስለዚህ ሩት ውስጥ አስገብተን የኤክስ ቫልዩን ብቻውን ማስቀረት እንችላለን ማለት ነው። ስለዚህ ምንድነው ኤክሳችን ኖርማሊ ስንሰራ ኤክሳችን ከዚህ ውስጥ ምንድነው የሚሆነው? +or -4 ነው የሚወጣው። ግን አሁን በኢኒኳሊቲ ፎርም ነው ያለው። በኢኒኳሊቲ ፎርም ላይ ሲሆን እቺኛዋ ፖዚቲቭ ሆና የምትወጣው ኖርማሊ እቺን less than or equal to የምትለውን ይዛ ትወጣለች። ግን ወደዛ ሲያልፍ ይሄ ሳይኑ የሚቀየር ከሆነ ወይም ኔጌቲቭ የሚሆን ከሆነ ምንድነው የሚሆነው? እቺኛዋ ሳይኗ እዚች ላይ የተሰጠችን ሳይናችን ትቀየራለች ማለት ነው። ስለዚህ greater than or equal to -4 ትሆናለች። ስለዚህ ከዚህ ከሁለቱ ኮምቢኔሽኑን ስንወስድ በነምበር ላይን ላይ ማየት ምንችል ከሆነ በነምበር ላይን ላይ የምናየው ከሆነ ለምሳሌ ይሄ 0 ቢሆን 4 አለ በዚህ በኩል -4 አለ። ስለዚህ ከ-4 greater than or equal to ይላል። ስለዚህ ከ-4 ወደ ፖዚቲቭ ኢንፊኒቲ ነው የሚሄደው፣ ከፖዚቲቭ 4 ደግሞ ወደ ኔጌቲቭ ኢንፊኒቲ። ስለዚህ ለሁለቱ ዩኒየን የሚሆን ወይም ለሁለቱ ኮማን የሚሆን ሰርፌስ እዚህ ላይ ነው ያለው ማለት ነው። ስለዚህ ምንድነው የምናደርገው? ኤክሳችን ከ-4 less than or equal to እስከ +4 ይሄ ምንድነው ዶሜን ይሆናል ማለት ነው። የሪሌሽናችን ዶሜን ነው የሚሆነው ማለት ነው። እንደዚህ መስራት እንችላለን። ስለዚህ የመጀመሪያውን ግራፉን ሰርተናል። ግራፉን የምንሰራው እዚህ ላይ ባሳያችሁ መንገድ ነው። እንደገና ደግሞ ዶሜኑን ሰርተናል፣ ሬንጁንም እዚህ ላይ ሰርተናል ማለት ነው። ከዛ በኋላ ሁለተኛው ምንድነው? የሪሌሽናችንን ኢንቨርሱን አገኙት ነው የሚለው። ኢንቨርሱን ለማግኘት ባለፈው እንደነገርኳችሁ ቀጥታ ትሰራላችሁ። ምንድነው ያልኳችሁ? ኢንቨርስ ሲባል በኤክስ ቦታ y ይገባል፣ በy ቦታ ደግሞ ኤክስ ይገባል ብለናል። ስለዚህ አሁን እዚህ ላይ y የተሰጠን ሪሌሽን አለ። የቢ ጥያቄ ነው እየሰራን ያለ ነው። y greater than or equal to x square minus 9 ከሆነ r ኢንቨርሳችን ምንድነው የሚሆነው? x greater than or equal to y square minus 9 ነው የሚሆነው።
ስለዚህ እቺን ገልብጠን መስራት ማለት ነው ወይም እንደዚሁ ማስቀመጥም እንችላለን ግን ገልብጠን መስራት ሲምፕሊፋይ ማድረግ ስላለብን እንደዚሁ መስራት አለብን ይሄኛው ወደዛ ሲያልፍ x plus 9 greater than is equals to y square ነው የሚሆነው ስለዚህ ይሄን ሩት ውስጥ ማስገባት እንችላለን so root of x plus 9 greater than is equals to y ያ ማለት ምን ማለት ነው y less than or equal to root of x plus 9 ብለን መስራት እንችላለን ይሄ ምንድነው ኢንቨርስ ነው this is r inverse or the inverse of our relation የምለው ነው የሚያሳየው ሌላኛው ደግሞ ሌላኛው የተሰጠችን እዚች ላይ ያለችው ሌላ ሪሌሽን አለች y less than or equal to 7 ትላለች ስለዚህ ያንን ምንድነው በy ቦታ ያኛውን x ነው የምናስገባው ብለናል ስለዚህ x less than or equal to 7 ነው የሚሆነው ስለዚህ ምንድነው አጠቃላይ r inverse ምንድነው የሚሆነው r inverse is equals to comma y comma x such that y is equals to root of x plus 9 እንደዚህ ይሆናል and ብለን x less than or equals to 7 ማድረግ እንችላለን ማለት ነው ይሄ r ኢንቨርሳችን ነው ሌላኛው ደግሞ ባለፈው እንደነገርኳችሁ ዶሜን እና ሬንጅ የሚሰሩት ዶሜን እና ሬንጅን የምንሰራው ኖርማሊ እዛው ላይ የተሰሩትን መጠቀም እንችላለን የዚህንም የr ኢንቨርስን ግራፍ መስራት ትችላላችሁ ስትሰሩ የዚህ ኦፖዚት በዚህ ዳይሬክሽን ወደ x ዳይሬክሽን የተገለበጠ ፓራቦላ አይነት ነገር ነው የሚመጣላችሁ ማለት ነው ስለዚህ ይሄን ነው የሚመስለው ዶሜን እና ሬንጁን የምንሰራው ምንድነው ዶሜን ኦፍ r inverse is equals to range of r ይሆናል ስለዚህ እንደዛው ስለዚህ እቺኛዋ አሁን ቅድም ለr ያገኘነው ሬንጅ ለr ኢንቨርስ ምንድነው የሚሆነው ዶሜን ነው የሚሆነው ማለት ነው ዶሜን ብለን ለሪሌሽናችን ያገኘነው ለኢንቨርሱ ደግሞ ሬንጅ ነው የሚሆነው ሬንጅ ኦፍ r ኢንቨርስ ነው የሚሆነው ማለት ነው ስለዚህ እንደዚህ መስራት እንችላለን የዛሬ ኤግዛምፕላችን ይሄን ይመስል ነበር በቀጣይ በጣም ግልጽ በሆነ መንገድ ፋንክሽንን ይዤላችሁ እመጣለሁ ፋንክሽን ስለ ፋንክሽን ብዙ ነገሮችን እናያለን ቀለል አድርጌ አስረዳችኋለሁ አንዳንድ ጥያቄዎችንም እንሰራለን ቻናላችንን ሰብስክራይብ አድርጉ ለጓደኞቻችሁ ሼር አድርጉ የሚያስፈልጋችሁ ነገር ይሰራልን የምትሉት ጥያቄ ካለ አሁንም ላኩ እጅግ አድርጌ ወዳችኋለሁ ተባረኩ ጨርሻለሁ